አክብሮታዊ ሰላምታችን በእያላችሁበት ይድረሳችሁ የተወደዳችሁ ሸገር ታይምስ ቤተሰቦች እንደምን አላችሁ? እለታዊ የሸገር ታይምስ የመረጃ ቅኝታችን እነሆ ተጀምሯል። ጥር 16 ቀን ለተሰኘው 2014 ዓ.ም ምረት የሸገር ታይምስ የመረጃ ቅኝታዎች የሚያጠነጥኑባቸው አበይት ጉዳዮች ተከታዮቹ ወራሰ ነጥቦች ናቸው። የአዲስ አበባ ከተማ አስተዳደር ከንቲባ የሆኑት ወይዘሮ አዳነች አበበ ከባልደረቦቻቸው ጋር በመሆን ትላንት ያስመረቁት የመዘጋጃ ቤት ህንጻ እድሳት እጅግ ያልተጠበቀ ጥያቄ አስነስቶባቸዋል። አንድ ዘመናዊ ግዙፍ ህንጻ ሰርቶ ለማጠናቀቅ 2.6 ቢሊዮን ብር እንደወጣበት በተነገረ በሁለት ሳምንት ጊዜ ውስጥ ወይዘሮ አዳነች አበበ የሚመሩት ህንጻ ለውስጥ እድሳት ብቻ 2.2 ቢሊዮን ብር ፈሰስ ማድረጉ በህዝቡ ዘንድ እጅግ ወሳኝና ያልተጠበቀ ጥያቄ አስነስቶባቸዋል። በዚህ ጉዳይ ላይ አጥር ያለቀኝት ይኖራናል። ከዚህ ጉዳይ ወጣ ስንል ደግሞ ለሶስት ቀናት ሲካሄድ የቆየው የኦሮሚያ ክልል መንግስት የስድስት ወራት የስራ ፍጻሜ ግምገማ መጠናቀቁ ተሰምቷል። የክልሉ መንግስት ግምገማ ሲጠናቀቅ ምን ምን ጉዳዮች ትኩረት ተደረገባቸው ባጭሩ የምንቃኝ ይሆናል። ወደ ሸገር ታይምስ ቤተሰቦች እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም ላይክ ሼር እንድታደርጉ በአክብሮት ጋብዘናል። ወደ ጉዳያችን አመራን። የአዲስ አበባ ከተማ አስተዳደር ከንቲባ የሆኑት ወይዘሮ አዳነች አበበ ከባልደረቦቻቸው ጋር በመሆን ትላንት ያስመረቁት የእድሜ ጠገቡ መዘጋጃ ቤት ህንጻ የውስጥ እድሳት ያልተጠበቀ ጥያቄ አስነስተዋል። አንድ ግዙፍና ዘመናዊ ህንጻ ሙሉ በሙሉ ሰርቶ ለማጠናቀቅና የከተማዋ እንቁ የውበት መታያ እንዲሆን ለማስቻል 2.6 ቢሊዮን ብር ወጣበት በተባለ በሁለት ሳምንታት ጊዜ ውስጥ ወይዘሮ አዳነች አበበ የሚመሩት የአዲስ አበባ ከተማ አስተዳደር ቢሮ ለውስጥ እድሳት ብቻ ያወጣው ገንዘብ 2.2 ቢሊዮን ብር ነው መባሉ በህዝቡ ዘንድ ከፍተኛውን ጥያቄን አስነስተዋል። ወይዘሮ አዳነች አበበና ቢሮአቸው ይህንን ህንጻ ያስመረቁበት ሰዓት በሚገባ የመረጡትና ያሰቡበት አይመስልም። ለማነጻጸሪያ የሚሆን አንድ ግዙፍ ህንጻ ተሰርቶ በተመረቀበት ሰሞን የማዘጋጃ ቤት እድሳት በይፋ ወጪ መነገሩ ከንቲባዋና ባልደረቦቻቸው ላይ ያልተጠበቀ ጥያቄ ጋርጦባቸዋል። በአጼ ኃይለ ሥላሴ ዘመን በአራዳ ጊዮርጊስ አካባቢ ውብ በሆነ መልኩ ተሰርቶ በአጼ ኃይለ ሥላሴ ዘመን በፈረንሳይ የአርክቴክቸር ጠበብቶች ተሰርቶ በመሃል አራዳ እንዲያርፍ የተደረገው ግዙፉ እንደዚሁም ታሪካዊ የመዘጋጃ ቤት ህንጻ ከበርካታ ስርት ዓመታት በኋላ እድሳት ሲደረግለት ወጣበት የተባለው ገንዘብ እጅግ መጋነኑ ህዝቡን ወደ ወሳኝ ጥያቄነት አሸጋግሮታል። የአዲስ አበባ ከተማ አስተዳደርን ከፍተኛ አመራሮች ደግሞ ወደ አልጠበቁት አጣብቂኝ ውስጥ ከቷቸዋል። የጥር ወር መጀመሪያ ቀናት ኢትዮጵያ ውስጥ የመጀመሪያ ከሚባሉት የግል ወይንም የአክሲዮን ባንኮች መካከል አንዱ ይሆናል። ህብረት ባንክ አክሲዮን ማህበር ግዙፍና ዘመናዊ ህንጻ ሰርቶ አስመርቆ ነበር። የኢፌዴሪ ፕሬዝዳንት ወይዘሮ ሳለወርቅ ዘውዴ በእንግድነት ተገኝተውበት የተመረቀውና ሜክሲኮ አካባቢ የሚገኘው ይህ የህብረት ባንክ ህንጻ በዘመናዊ መንገድ ከጀምሮ እስከ መጨረሻው ድረስ የከተማዋ ውበት እስከሆነበት ደረጃ እስኪደርስ የወጣበት ወጪ እነ ወይዘሮ አዳነች አበበ እድሜ ጠገቡን የአዲስ አበባ ከተማ መዘጋጃ ቤት ህንጻ ውስጡን ብቻ ለማሳደስ ካወጡት ገንዘብ አንጻር ሲታይ በጀቱ እጅጉኑ አጣያቂ ሆኗል። ይህ የገንዘብ ልዩነት በተራውና ከሩቅ በሚመለከተው ህዝብ ዘንድ ተነሳ እንጂ ባለሙያዎች ቢያጠኑት ከዚህ በለጠ አስደንጋጭ የሀብት ብክነት አለያም ምዝበራ ሊኖርበት ይችላል በሚልም በርካቶች መነጋገር አድርገው ትውሏል። በሳምንቱ መጨረሻ ታዋቂው የባንክና የአክሲዮን ባለሙያ ሆኑት አቶ ኢየሱስ ወርቅ ዛፉ ከፍተኛውን የአክሲዮን ድርሻ ያዙበት። የህብረት ባንክ ህንጻ ሙሉ የግንባታ ወጪው 2.8 ቢሊዮን ብር ነው። በንጽጽር ደግሞ በትላንትናው ዕለት በርካታ የመንግስት ባለስልጣናት በተገኙበት የተመረቀው የአዲስ አበባ ማዘጋጃ ቤት ወይንም ከተማ አስተዳደር ደግሞ ለውስጥ እድሳት ብቻ ፈሰስ ያደረገበት 2.2 ቢሊዮን ብር ነው። ይህ ሙስናን እጅግ ይጠየፋሉ ከሚባሉት የአዲስ አበባ ከተማ አስተዳደር ከንቲባ ላይ መነሳቱ ጉዳዩን ይበልጥ መነጋገሪያ እንዲሆን አድርጎታል። በተለይም ደግሞ በሰሜን ኢትዮጵያ ክፍል ጦርነት በነበረበት ባለፈው አንድ ዓመት ጊዜ ውስጥ በአዲስ አበባ ከተማና በዙሪያ የሀብት መቀራመት ሙከራዎች እንደነበሩ ምልክቶች ነበሩ በይፋም የተገለጸ የታወጀ ጉዳይ ነው። በተለይም የመሬት ወረራ ተስፋፍቶ እንደነበር ራሱ የአዲስ አበባ ከተማ አስተዳደር አስታውቆ ነበር። ከዚህ ውጪ እንደዚህ አይነት የመንግስት ተቋማት በግንባታ በእድሳት በማስፋፊያና መሰል ሂደቶች የሀብት ብክነትና ምዝበራ ጥያቄዎች እንዲነሱባቸው መነሻ ምክንያት ሆነዋል። ወይዘሮ አዳነች አበበ ትላንት የተመረቀውን የአዲስ አበባ ከተማ አስተዳደር የውስጥ እድሳት ባስመረቁበት ጊዜ የአዲስ አበባ ከተማ ማዘጋጃ ቤት እድሳት ሀገር በትውልድ ቅብብሎች እንደምትገነባ ትልቅ ማሳያ ነው ብለውታል። አዲስ አበባ ከተማ የኢኮኖሚ፣ የፖለቲካ፣ የኪነ ህንጻና የመሰረተ ልማት ማዕከል መሆኗን ያወሱት ከንቲባ የሁላችንም ቤትና የልብ ትርታችን አዲስ አበባ ናት ሲሉ ገልጸዋት ነበረ። ወይዘሮ አዳነች አበበ በታሪክ ቅብብሎች የተረከብናትን ከተማ ያለፈውን አሻራዋን ማበላሸት ሳያስፈልገን አቧራውን አራግፈን የጎደለውንም ሞልተን አዲስ ነገሮችን ጨምረን ማስዋብና ማዘመን ችለናል ብለዋል። የአዲስ አበባ ማዘጋጃ ቤት ህንጻ እድሳትና ምረቃ ሀገር በትውልድ ቅብብሎሽና በመሪዎች ቅብብሎሽም ጭምር እንደምትገነባ ትልቅ ማሳያ ነው ብለውት ነበር
ወዘሮ አዳነች አበበይ ምንም እንኳን ይዋራውላ በህዝብ ዘንድ ለእድሳት የወጣውጪ ጥያቄ ቢያጭራም የተወደዳችሁ የሸገር ታይምስ ቤተሰቦች ወደ ሁለተኛ ጉዳያችን አመራን። ለሶስት ቀናት ሲካሄድ የነበረው የኦሮሚያ ክልል መንግስት የስድስት ወር የሥራ አፈጻጸም ግምገማ መድረክ ተጠናቋል። የኦሮሚያ ብልጽግና ፓርቲና የክልል መንግስት የስድስት ወር የሥራ አፈጻጸም ግምገማ መድረክ ነበር ትላንት በአዳማ ከተማ ለሶስት ቀናት ሲካሄድ ቆይቶ የተጠናቀቀው። በመድረኩ የክልል ብልጽግና ፓርቲ የፖለቲካና የአደረጃጀት ሥራ አፈጻጸም ተገምግመው ያፈጻጸሙ ጥንካሬዎችና ደካማ ጎኖች መለያታቸው ተገልጿል። በዚህ መሰረት ህዝቡ ባለፉት 3 ወራት ባደረገው እንቅስቃሴ በርካታ ሲኬቶች መመዝገባቸውን ፓርቲው አስተውቋል። በአደረጃጀት ሥራ ረገድም የተፈጠረውን የህዝብ መነቃቃት በአደረጃጀት በማገባደድ ህዝቡ በሀገር ላይ የተቃጣውን የህልውና አደጋ መቋቋም እንደቻለ ተገልጿል። ነገር ግን በተሟላ መንገድ ሥራን በማከናወን የፖለቲካና የልማት ሥራን በተሟላ መልኩ ማሳካት ላይ እንደዚሁም ሁለገባ አመራር መስጠት ላይ የሚቀር ነገር መኖሩን የኦሮሚያ ብልጽግና ፓርቲ አስተውቋል። ወደ ሸገር ታምስ ቤተሰቦች ለታይ የመረጃ ቀኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለሁ። በያላችሁበት ሰነ ጊዜ ሆነላችሁ። የሸገር ታምስን ዜናዎች ተነታኒዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር አድርጉ። ሸገር ታምስንም ሰብስክራይብ ያደርጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል። በቸሬደር ዞሪያው በቸሬደር ያሳደደ ማንደር በቸሬ